አለን አለን ዝግጅቱ ፋና ቀለማት ነው አጋማሽ ላይ ደርሰናል በፋና ቀለማት ዋናው ቤተሰብ ጥያቄያችን ላይ ስንደርስ እናገኛችኋለን ብለን ነበር እኛ ደስ እንዳለን ቡና ፉት ብለን ደግሞ ተነቃቅተን በጋራ ቆይታ እናደርጋለን በየቤታችሁ ሆናችሁ ደስ የሚለውን ጊዜ አብራችሁን ታሳልፉ ዘንድ ያክብሮት ግብዣችን ነው እስቲ ሰላማዊት እናገኛሳ መልካም ሰላም መቀጠል ትችያለሽ አመሰግናለሁ ሐሰንና ማህሌት እንዲሁም ተመልካቾቻችን ዛሬ በቤተሰብ ጥያቃችን በቀጥታ ስርጭት የምናስተላልፍላችሁ ቦታ ኮተቤ ኪዳነ ምህረት እየተባለ የሚጠራው ቦታ ላይ ገኛለሁ ዛሬ የቤተሰብ ቀንን ልናከብር ነው ብቻችንን አይደለም እናከብረው የህፃናት አምባ የቀድሞ ተማሪዎች እንዲሁም ሰራተኞች እንዲሁም ደግሞ ልጆቻቸውም ጭምር በተገኙበት የቤተሰብ ጥያቃችንን ወደናንተ እናቀርባለን በነገራችን ላይ ህፃናት አምባ እንግዲህ በበርካታ ነገሮች ይታወሳል በተለይ ግን የጀግና ፍሬ በተሰኘው ባንዱ አማካኝነት ወደ ህዝብ በደረሳቸው ዝማሪዎቹ በደንብ ይታወቃል እኔም መግቢያዬንም አደርገው በዚህ ዝማሬ ነው ፀሐይ ደመቀች ይሉናል ባንዱ ወደዛ ልጋብዛችሁ
ተመልካቾቻችን እንዲሁም ሐሰንና ማህሌት ተመልሰን ተገናኝተናል። ቀደም ሲል በመግቢያዬ አንድ ዜማ ጋብዣችሁ ነበር። አሁን ደግሞ ከእንግዶች ጋር ቆይታ ላደርግ ነው። የህፃናት አምባን እንግዲህ ቀደም ሲልም እየገለጽኩት ነበር፣ ብዙ ታሪኮች ያለፉበት ነው። እንዲሁም ደግሞ በርካታ ለሀገር ጠቃሚ የሆኑ ትውልዶች የፈሩበት ቦታ ነው። ዛሬ ደግሞ የቤተሰብ ቀንን በልዩ ሁኔታ ከነሱ ጋር ልናከብር ተገናኝተናል። ካንቺ ልጀምር፣ ራስሽን አስተዋውቂ። መልካም። ሰርካለም በቀለ ባላለሁ። እሺ፣ ዶክተር ናት ሲሉ ሰምቻለሁ። ምንድነው? ምን ላይ ነው ያለሽው? ምንድነው የምትሰሪው? እኔ ተማርኩት ሶሻል ወርከር ነኝ። አሁን እንግዲህ ዶክተሬቱ ፒኤችዲ ስለሰራሁ ነው። እሺ። በአዲስ አበባ ዩኒቨርሲቲ ነው ብዙ ጊዜ ያሳለፍኩት፣ በተማሪነትም በአስተማሪነትም። አሁን ዛሬ ላይ እንግዲህ ኮንሰልታንት ሆኜ ነው አማካሪ ሆኜ ነው እየሰራ ያለሁት። እሺ። ዛሬ እንዴት ተገናኘን? እንዴት ተሰባሰባችሁ? ይሄን ሁሉ ሰው እንዴት አሰባሰባችሁ? እንግዲህ ሌላም ጊዜ እንገናኛለን። ቢያንስ በአመት አንዴ በአመት ሁለቴ እንገናኛለን። የሚያገናኘን ትልቁ ነገር ቤተሰባዊነት ነው። እንደ ማንኛውም ቤተሰብ አብረን ያደግ ነው፣ አብረን ነው የኖር ነው፣ አብረን የተማር ነው። እንደምታዩ በኃላፊነት የሰሩ እኛ በዛ በህፃናት አምባ በተለያየ ጊዜ በኃላፊነት የሰሩ አሉ፣ በተለያየ ጊዜ እዚያ ያደጉ አሉ፣ እናቶች አሉ። እንግዲህ ቤተሰብ ሊገናኝ ይገባዋል። ያው የተካፈልነው ብዙ ነገር ስላለና እየተገናኘን በህብረት እየተረዳዳን መልሰን ደግሞ ለዚህ ለኢትዮጵያ ህዝብ በተለያዩ ተምረን በምንሰራባቸው መስሪያ ቤቶች ብቻ ሳይሆን ማህበራትን፣ ድርጅትን አቋቁመን እየሰራን ያለ ነው። ይሄ ዛሬ ያለንበት እንግዲህ ኤምፓ አንዱ ምሳሌ ነው። ለህብረተሰቡ አቅም ያነሳቸው እናቶች በተለይ ብቻቸውን የሚያሳድጉ በኢኮኖሚ ነው አቅም ያነሳቸው፣ በሌላ ነገር አይደለም፣ በልብ አይደለም፣ በፍቅር አይደለም። ስለዚህ እነሱን በማሰብ ይሄ ተቋቁሞ ይሄ አንዱ ምሳሌ ነው። ሌሎች አሉ ቅድም እንደተናገርኩት እና ይሄንኑ በደንብ ባስተዳደር ስለ እናንተ መልሳችሁ ስለተደረገላችሁን ውለታ አሁን ሀገራችሁ ያደረገላችሁን አስተዋጽኦ እየከፈላችሁ ነው ማለት ነው። እንግዲህ እኔ በመክፈልና በሂሳብ አላየውም። ያልተዘራ አይበቅልም ነው አይደል? ያልተዘራ አይበቅልም፣ ያልበቀለም አይታጨድም። ስለዚህ የተዘራብን በወቅቱ ያለችው ኢትዮጵያ የዘራችው ያካፈለችንን ነው የሆነ ሌላ ነገር አይደለም። ስለዚህ ስንወጣ ይሄ ኤምፓ የተመሰረተው ለምሳሌ ከመሐከላችን የመሰረቱት በኪሳቸው ምንም አልነበረም፣ በውስጥ በልባቸው ከሞላው ፍቅር ውጪ ሲመሰርቱ በአንድ ብር ቂጣ ገዝተው 80 ልጆችን በቀን 80 ብር ነው የመሰረቱት። ኖሯቸው አይደለም ያው ካለን ላይ ማካፈል ነው እንጂ ስለተረፈን አይደለም። አይደለም ውስጥ ያለው ነው የሚበልጠው፣ ከኪስ ያለው ይልቅ በልብ ያለው ነው የሚበልጠው። እውነት ነው። እሺ፣ እናመሰግናለን። መልካም የቤተሰብ ቀን፣ መልካም ቆይታ እንላለን። እናንተን ካሳደጉት መካከል ደግሞ ልተዋወቅ። እሺ፣ አመሰግናለሁ። ራስዎትን ያስተዋውቁን። እሺ፣ እኔ እናት ባዩሽ ወልዴ ይባላለሁ። የህፃናት አምባ የመጀመሪያ ሰራተኛዋ ነኝ። ትንሽ ጠጋ ያርጓት ማይኳን። እሺ፣ ወይዘሮ ባዩሽ ወልዴ ይባላለሁ። እናት ወይዘሮ ባዩሽ ወልዴ ይባላል። የብዙሃን እናት ነዎት። ብዙ ልጆችን አስተማሩ፣ ለቁም ነገር አበቁ። የራስዎት ልጆች አሉት? የራሴ ህይወት መጀመሪያ ወደ ልጆቹ ወደ አምባ የሚገባ ውሃ አልነበረምና በቆፋሪነት ተቀጥሬ ያንን ቧንቧ ገጥሜ ውሃ ወደ አምቦ ወደ ካምፕ ወደ አምባው ሲገባ እኔ ደግሞ ወደ ልጆች የገባው ማለት ነው። ልጆች ማሳደግ ከጀመርኩ በኋላ ደግሞ ከልጆቼ ጋራ በገላቸውንም ባጥባቸው አብሬ ብበላ አብሬ ደግሞ ትምህርት ቤት ብሸኛቸው ምን ብል አብሬያቸው ነበርኩ ማለት ነው። ከሰብላ ቢዮት መንደር ከአምስት ከስድስት አመት በኋላ ሲወጡ ዘራይ ተብሎ አይደለም የሚሄዱት፣ 7-14 መንደር ነበር የሚባለው። ከዛ ቆይተው ደግሞ ወደ 80 ዓመተ ምህረቱ ሲመጡ 7-18 እድሜያቸው እንትን እያለ ሲሄድ ማለት ነው። እና ሰብላ ቢዮት ዘራይ እና መንግስቱ መንደር ሰርቻለሁ ማለት ነው። አሁንም ይጠያየቃሉ ከልጆችዎት ጋር? እኔ ልጆቼ ናቸው በየአመት ማሉ እየደወሉ እንኳን አደረሰሽ፣ እዚህ ውስጥ ያሉ በሙሉ እንኳን አደረሰሽ፣ ደህና ነሽ ወይ ብለው ልጆቼ ናቸው ካርድ እስከ መሙላት ድረስ ልጆቼ። በተረፈ ደግሞ አምባው ሚካኤል እንገናኛለን። ማህበር አላችሁ? አዎ፣ በጣም እኔ ልጆቼን በጣም የእነሱ ውሻ ይብላኝ፣ እውነቴን ነው። እና ስንበታተን ልጆቼ በ90 ዓመተ ምህረት ሲሄዱ እኔም በ92 ተከተልኩ።
ያው እንግዲህ አሁን ደሞ ስሙ ሲጠራ ማለት እንደገና የተወለድኩ ነው መሰለኝ። እግዚአብሔር የተመሰገነ ይሁን ይሆናል አላልኩ ሆነ ሆነ ከነሱ አልለይም የሚል እንትን አለኝ። አሁን እግዚአብሔር ቀላቅሎኛል ወደፊትም ከጎናቸው ነኝ ከጎኔ ናቸው ማለት ነው። በቸገራቸው ሁሉ ከጎናቸው ነኝ እኔ በአቅምም ይሁን በስራም ይሁን በምንም ይሁን ከጎናቸው ነኝ። እግዚአብሔር እንኳን ቀላቀለ ቢዬ ነው ማለት ነው። በደንብ የተቆራኘ ቤተሰብ ውስጥ ነው የተቀላቀለ ነው ተመልካቾቻችን። ስለዚህ ለሌላ ሰው ድል ልስጥ አመሰግናለሁ እግዚአብሔር ይስጥልኝ። ተመልካቾቻችን እንግዲህ ህፃናት አንባበር ካታ ለቁም ነገር የበቁ ሀገራችንን የሚጠቅሙ ሰዎችን አፍርቷል። ከነሱ መካከል አንዱን ልታወቅ እሺ። ደበበ ኤሮ ባላለሁኝ የህፃናት አምባ ስራ አስኪያጅ ነበርኩ። የቀድሞ ስራ አስኪያጅ ነበርኩ። ደም እንኳን አገኘሁት። አመሰግናለሁ። በጣም ደስ ብሎናል ስለተገናኘን። ምክንያቱም ህፃናትን በአንድ ስነ ምግባር አንጾ ማሳደግ ኢትዮጵያዊነት ስሜት እንዲኖራቸው አድርጎ ማሳደግ እንግዲህ ከላይ ያለው አመራር ጀምሮ እስከ ታች ድረስ ይጣበቃልና ምንድን ነበር የተለየ ነገር የሀገር ፍቅር እንዲያድርባቸው የምታረጉት ነገር? ህፃናት አምባ እንግዲህ የተለየው ነገር አሁን የዛሬው ቀን የቤተሰብ ቀን ነው። ይሄ ቤተሰብ ቀን ደግሞ እንደምታውቂው ያው ቤተሰብ በኢኮኖሚውም በማህበራዊውም በስነልቦናውም በስሜትም አንድ ላይ ኮትኩቶ የሚያሳድግ አንድ የማህበራዊ ተቋም ነው። ስለዚህ ይሄንን ሰፋ አድርገን ስናየው ህፃናት አምባ ያንን ሚና ይጫወት ነበር ማለት ነው። ያን ጊዜው ልዩ የሚያደርገው ልጆቹ ያሁኑን አይነት መከፋፈል የሚባል ነገር አያውቁም። ልጆቹ እንዲያድጉ የተደረጉት ኢትዮጵያ ተብለው ነው። ኢትዮጵያ ነች ሀገራቸው፣ ኢትዮጵያ ነች እናታቸው፣ ኢትዮጵያ ናት መኖሪያቸው። ያደጉባትም ባህሏንም ስነልቦናውንም ይዘው ኢትዮጵያዊነትን ነው። አሁንም የምትያው ይሄንን ነው። ከየትም ከስንት ቦታ የመጡ ልጆች ናቸው። ያን ጊዜም ከ14ቱም ክፍለ ሀገር የመጡ ናቸው። ክፍለ ሀገራቸውንም አያውቁም፣ ኢትዮጵያን ነው የሚያውቁት እነሱ። ስለዚህ እንደውም በወቅቱ ከመንግስቱ ኃይለ ማርያምም ጋር ልጆቹም የጠለቀ ግንኙነት ነበራቸው። እናንተ ደግሞ እንደ ቅርብም ምክንያቱም ያለውን ነገርም ለሳቸው በማቅረብም መረጃ በመስጠትም ቅርበት ይኖራችኋል ብዬ አስባለሁ። ምን ነበር የነበራቸው ስሜት? በመሰረቱ እኔ መንግስቱ ኃይለ ማርያም ከሄዱ በኋላ ነው የህፃናት አምባ ዋና ስራ አስኪያጅ የሄድኩት። ያኔ በሽግግሩ ወቅት በጣም ከባድ ወቅት የነበረበት ጊዜ ነው። ከባዱ ጊዜ ላይ ነው። እዚህ ጋር እኔ አንድ ነገር ብገልጽ በጣም ደስ ይለኛል። አሁን በህይወት የሌሉት የኢትዮጵያ ፓትርያርክ የነበሩት አቡነ ጳውሎስ ልጆቹ በሽግግሩ ወቅት የቀድሞ ወታደር ልጆች ናቸውና አይፈለጉም በሚል ብዙ ህፃናት አምባው ይፈርሳል የሚል ይወራ ነበር። እንግዲህ አስቢው ህፃናት የቱን ያህል ሊረበሹ እንደሚችሉ። ከዛ ወጥተው የሚያውቁት ነገር የለም፣ የት እንደሚሄዱ ማያውቁም። ስለዚህ ሂስቴሪክ ሆነው ነበረ። ሂስቶሪያ ሰውነታቸውን በሙሉ ያሳከካቸዋል። ለሊት ለሊት ይጮሃሉ። እኛ ራሳችን እንዳሳዳጊዎች ሄደን የምናደርገው ሁሉ ግራ ገብቶን ነበር። ከጤና ጥበቃ ሚኒስቴር ሁሉ ኮሚቴ ተቋቁሞ የባለሙያዎች ኮሚቴ ሄዶ ምንም ሊያቃልልላቸው አልቻለም። ለካ ልጆቹ የሚፈልጉት አይዟችሁ የሚላቸው ሁነኛ ሰው ነው የሚፈልጉት። አቡነ ጳውሎስን አገኘናቸውና ዝዋይ ገዳም መጥተው እኔና ወንድሜ አሁን አጠገቤ ቁጭ ያለው አናገርናቸው። ልጆቹ እንደዚህ ሆነዋል፣ እባኮትን ይርዱን፣ በስነ ልቦናም በምንም አልቻልንም። እሺ ልጆቼ ነገ እመጣለሁ ነው ያሉት። በነጋታው መጡ፣ ሰብስበን ጠበቅናቸው። ምንም አላደረጉም። ጸሎት አደረጉ፣ እኛ ተቀበልናቸው፣ ልጆቹ በሙሉ ተሰበሰቡ። ልጆች አይዟችሁ፣ እኔ እስካለሁ ድረስ ምንም አትሆኑም፣ ህፃናት አምባውም አይፈርስም፣ የሚቸግራችሁ ነገር ምንድን ነው? ምን ልስጣችሁ አሉ። ስለዚህ ያንን ነገር ተነገራቸው። የሚያስፈልገው በሚቀጥለው ሳምንት ላኩ ቃል የገቡትን ነገር። ልጆቹ የሚፈልጉት ለካ ተስፋ ነበረ። እከክ እንደዚህ ይረግፋል። ያንን ተስፋ ሲሰጧቸው ልጆቹ በሰላሙ ያው ትልቁ የሚያኖረንም ነገር ተስፋ ነው። ስለዚህ ተስፋን እንዲሰንቁ አደረጓቸው። መቼም ጊዜ ያልፋል፣ ሰውም ያልፋል፣ ግን የታሪክ እውነቶች ሁልጊዜ ሲታወሱ ይኖራሉ። እውነት ነው። ስለዚህ ሰውንም በበጎውንም በጎ የሰራውን በበጎ ማስታወስ ያስፈልጋልና ህፃናት አምባ እነኚህ ልጆች ዛሬ ለእኛ ምሳሌዎች ናቸው። እኛ ወጥተን በብዙ ነገር ተከፋፍለን ስንቆይ
ለኛ ትምርት ሰጭ ሆነው ዛሬ እንደ ቤተሰብ ጋብዘውን እዛ ተገኝቻለሁ። ና እግዚአብሔር ይመስገን ነው ማለት ደስ ይላል በጣም በጣም። ቆይታችን ይቀጥላል ተመልካቾቻችን። አሁን ደሞ ወደዚህኛው መስመር አልፋለሁ። እንታወቅ ማን ትባያለሽ? እሺ ሉባባ የቀድሞ ታዳጊ ነበርሽ? ምን ያክል አመት ቆየሽ ህፃናት አምባ ውስጥ? ህፃናት አምባ ልጆኝ ነው በስድስት ሰባት አመት የገባሁት። ከዛ በኋላ ኤሌመንተሪ ካምፕ እስከ 8ኛ ክፍል እዛው ነው የተማርኩት። ሃይ ስኩል ከ9 እስከ 12 ደግሞ መንግስት ኃይለ ማርያም የሚባል ትምህርት ቤት ነው የተማርኩት። ስለዚህ ከመዋለ ህጻናት መደበኛ ትምህርትን አጠናቅቄ ዩኒቨርሲቲ እስክገባ ድረስ አምባን ያደረኩት። በጣም ጎበዝ ተማሪዎች ናቸው ይባላል። በጣም በብዙ ክህሎት ያላቸው ሰዎች ናቸው ይባላል ይባላል። እንግዲህ እኔ እንደሰሙት ከሆነ ማለት ነው። ምንድነው ግን ሚስጥሩ ለዛ ስኬት? እንግዲህ አምባውን ጠቅለል ባለመልኩ ስታዩ ብዙ ኃላፊነት የሚወስድልሽ አካል አለ። ስለምንም አታስቢም። ስለዚህ ልቦናሽን ሰብስበሽ ፎከስ አድርገሽ ራስሽ ላይ ለመስራት በቂ ጊዜም አለ፣ በቂ ሪሶርስ አለ፣ በቂ አቅም አለ። አዎ። ግን ከተለያየ ቦታ የመጡ ተማሪዎች ጋር መገናኘት፣ እህት ወንድሞች ጋር መገናኘት፣ አብሮ ማደግ ምንድነው ያለው ስሜት? ትልቅ ስሜት አለው እውነት ለመናገር። ኖርማሊ ማንኛውም ህብረተሰብ እህት ወንድም እናት አባት አክስት አጎት ሊኖረው ይችላል። እኔ ግን የሁሉ ሰው ነው ያለኝ። you can imagine ምን ያህል ደስ እንደሚለኝና እነዚህ አሳዳጊዎቼ ናቸው። ምናልባት ብዙ አባቶች አሉኝ ማለት ነው፣ ብዙ እናቶች አሉኝ ማለት ነው፣ ብዙ እህት ወንድሞች። የትም ቢሄድ ብቻዬን አልቀርም። በጣም ብዙ ከጎኔ የሚቆሙ ቢያቁኝም ባያቁኝም ያምባ ልጅ ነበርኩ ካልኩ ከጎኔ የሚቆሙ የሚያግዙኝ ቤተሰቦች አሉኝ ማለት ነው። ማህበረሰብ ወይም አገር ነው ለኛ። አዎ። ማህበርም አላችሁ፣ እርስ በርስም ትደጋገፋላችሁ፣ ትረዳዳላችሁ። ከዚህ በኋላስ ሌላውን ማህበረሰብ ሌላውን የተቸገረውን ሰው ለመርዳት ምንድነው የምታደርጉት ነገር? ህልማችን በጣም ትልቅ ነው። ምክንያቱም አድገንበታል፣ ኖረንበታል። ይሄንን ታሪክ በህይወታችንም በተሞክሮ አይተነዋል። ስለዚህ ሰዎች ከተባበሩ ከተጋገዙ፣ ቅድም እንደተባለው ገንዘብ አይደለም ዋናው፣ ንጹህ ልቦና፣ በተለይ በኢትዮጵያዊነት መንፈስ የታነጸ ሰዎችን በሰውነታቸው የሚለካ ማንነት አለኛ ጋር። ስለዚህ አቅሙን ካገኘን ብዙ አቅም አለን። ብዙ ልምድ ያላቸው የአምባው ማህበረሰብ አካላት አሉ፣ ገንዘብም ያላቸው ይኖራሉ። ስለዚህ ሁሉ አቀናጅተን ኢትዮጵያን መቀየር የሚችል አሻራ መጣል እንችላለን፣ ከኢትዮጵያውያን ጋር ተባብረን ማለት ነው። ልጆች ወልደሻል? ልጆች አሉኝ። የሶስት ልጆች እናት ነኝ። የመጀመሪያ ልጄ ዩኒቨርሲቲ ገብታለች። ስለዚህ እኔም አሁን ምንድነው ግን የምትነግራቸው? በተለይ አሁን ሁላ ቤተሰብ ሲባል ስለ ልጅነቱ ያወራል፣ የተማርሽ ማለታቸው አይቀርም። ምንድነው የምታስተላልፊላቸው ነገር? ያደኩበትን ታሪክ እነግራቸዋለሁ። ሚስጥር አይደለም። በደንብ ይጋሩታል፣ ይደሰቱበታል። እንዴት እንዳደኩ እያንዳንዷን ነገር። ሪሶርስ የለንም ታሪክሽን የምታርኪበት ከማውራት ባለፈ በደንብ በተቀናጀ መልኩ እኔ አግኝቼው ለልጆቼ የማሳየው ነገር ብዙ ላይኖር ይችላል። ምክንያቱም የተበተንበት መንገድ ተገቢ ስላልነበረ በጥሩ ቢቀናጅ ጥሩ ቢደራጅ ለእኛ ልጆች ለራሴ ብቻ ሳይሆን ለኢትዮጵያ ልጆች በእውነት ትልቅ አቅም መሆን የሚችል ባክግራውንድ ሂስትሪ ሪሶርስ ምናምን ነበረ። እነዛ ስለሌሉ ምናልባት በፎቶም በምንም ወላጅ ጋር ስታድግ እያንዳንዱ ነገር ተሰድራ በደንብ አልበምም በምንም በቪዲዮም ልታገኝ ትችላለች። የእኛ እሱን ሳናቀናጀው ነው ድንገት የተበተነው እና እሱ ታሪክ ሊያሳጣን ይችላል። አገር ግን አደር አለባት እዚህ ላይ የእኛን ታሪክ እኛም ስለምንፈልገው በደንብ ተቀናጅተን ታሪካችንን አደራጅተን መዝሙሮቻችንን ጀምረናል። በሲዲ ተቀርጸዋል። እነሱ ደግሞ በተቋማዊ በሆነ መልኩ አድገው የኛ ልጆች ብቻ ሳይሆን የኢትዮጵያ ልጆች የሚማሩበት የሚቀረጹበት ትልልቅ ሪሶርሶች አሉ። እሱ ላይ ትልቅ ስራ ይጠብቀናል። አመሰግናለሁ። በጣም አመሰግናለሁ። ወደ ጄኔራል ልላፍ እሱን እናመሰግናለን በጣም። ራስዎትን ለህዝቡ ያስተዋውቁልን። እኔ ብርጌዴር ጀነራል ካሳይ ጮመዳ እባላለሁ። እሺ። ጡረተኛ ነኝ። የቀድሞ ሰራዊት አባል ነኝ።
አሁን እዚህ ቦታ ላይ ሲገኙ ምን ተሰማዎት ከቀድሞ የህፃናት አምባ ተማሪዎች ጋር? አዎ እነሱ በእንግድነት ነው ጋብዞኝ የመጣሁት። በጣም ነው ደስ ያለኝ። እነሱ ትናንትና አባቶቻቸው ለእናት ሀገራቸው ለኢትዮጵያ ውድ ህይወታቸውን መስዋዕት አድርጎ ከፍለዋል። የነበረው መንግስት ደግሞ ምንም እንኳን ብዙ ችግር ቢኖርበትም እነዚህ አባቶቻቸውን ያጡት ልጆች ለእናቶች ሸክም እንዳይሆኑ ጥሩ ዜጋም ሆኖ ለሀገር እድገት እንዲደርሱ ያንን ማከላ ሰብስቦ ያንን ማከላ አቋቁሞ የሚገርመው ነገር በቀደም ለታ ቦታውን ሄጄ አይቻለሁ። በ16 ወር ነው ያንን ቦታ እርሻውም ሁሉም ነገር ርባታውም እንትን ብሎ ያቋቋመው። ስለዚህ አሁን እንደ አዲስ ሊቋቋም ነው ማለት ነው። አዎ እንግዲህ እኛ ባለፈው የኛ የቦርድ ፕሬዝዳንታችን ዶክተር አዳሙ ለዚህ ጉዳይ ለስራ ጉዳይ ወደ ባህር ሄዶ ባህር ዳር ሄዶ ነው እንጂ እሳቸው ቢገኙና ቢናገሩ ደስ ይለኝ ነበር። ሆኖም እንዴት ነው ይሄንን ሐሳብ የጀመርነው የሚለውን ነገር ባነሳ ደስ ይለኛል። አው አጠር እናርገው ሰዓታችን ይያለቀ ስለሆነ። እሺ ዶክተር አዳሙ ማቴሪያል ለጦር ኃይሎች ሆስፒታል እንዲሁ በላካል ጉዳተኞች አሰባስቦ አምጥቶ ያንን ለመስጠት እኛን ጋበዙ። በጓደኝነት ሄደን ያንን ከሰጡ በኋላ ስብሰባ አድርገን ከጦር ኃይሎች አመራሮች ጋር ሆስፒታሉ አመራሮች ጋር እንደው ወደፊት ጀግኖች አምባን ለማቋቋም ስለምንፈልግ እንደው ብትረዱን ባንዳንድ ነገር አሉ። ነገሩን መልክቱን ተቀበልን። ከዛ በኋላ ከአንድ ሳምንት በኋላ ጦርነቱ ጀመረ። እነዚህ ጁንታዎች ሰራይታችን ላይ የግፍ ጦርነት ጀመሩ። ጉዳቱንም ሰማን። ተሰባሰብንኛ ማህበር አቋቋም ቦርድ አቋቋም መንግስትም ባንድ ቀን ነው ፍቃድ የሰጠን። ከመከላከያም ጋር ተነጋገር ይሄንን አሁን አባቶች ሞተዋል ህፃናትን ባማቋቋም ያስፈልጋል። ከሆስፒታል ውጪ ደግሞ ዘላቂ ማገገሚያ ያስፈልጋል። ጀግኖች አምባን ማቋቋም አለብን በሚል ተነሳሳን። መከላከያ ሚኒስቴሩ በጣም ደገፉን። ጀግኖች አምባ ኦሬዲ ባየር ኃይል የተያዘ ስለሆነ በትምህርት ቤት መልክ ህፃናት አምባ ላይ ጀግኖች አምባንን ህፃናት አምባንም እናቋቁም። ቦታው ሰፊ ነው የልማት ስራም አለ ብለን እንትናል። ጠይቁልን መንግስትናል መከላከያ ሚኒስቴሩ ጠየቁልን። ክቡር ዶክተር አብይም ህፃናት አምባን ፈቀዱልን። ለጊዜው ግብርና ስላለ ትምርትም ስላለ የጊዜ ጉዳይ ነው እንደሚለቁ ተስፋ እናረጋለን። ጀግኖች አምባን ግን በአንደኛው ካምፕ ላይ እንትን ለማቋቋም አሁን አንዳንድ ፈንድ ማሰባሰብ እና እንትን ጀምረናል። እኔ ደስ የሚለኝ ዛሬ እዚህ የተመለከትኩት ነገር እነዚህ ልጆች ከዛ አምባ ፈርስት ኦፍ ኦል ከመላው ኢትዮጵያ ነው የወጡት። ኢትዮጵያን መስለው ነው እንትን ያሉት። አንድነት ነው የተማሩት የዘመሩት ያወቁት ሁሉ ኢትዮጵያ እናታቸው ኢትዮጵያ ነች። ሁሉመናው ኢትዮጵያ ሆኖ ተቀርጾ ነው የወጡት። እነሱ ዛሬ ተገፍቶም ከዛ ቦታ አፈራረሱ ያሳዝንሻል። በ86 ዓመተ ምህረት ዶክተር ነበሩ ከማበራይ ጉዳይ ከወይዘሮ መንበረጋ ደንግጠው መለስ ዜናዊ ለመጠየቅ ሄዱ። አሁንም አልፈረሰም እንዴ ምን ልታረጉ መጣችሁ? አንድ መሪ ልጆች ያሉት እነዚህን ትናንሽ ህፃናቶችን እንዲ ሜዳ ላይ እንዲወርቁ እንትማል ምን አይነት ጭካኔ ነው? አው አሁን እንግዲህ ተመልሶ ይሄ ነገር ራሱ መስተካከሉ የተሻለ ጥሩ ነገር ነው። ጊዜ መጣ። አው እና መሰግናለን። ጊዜ መጣ። እውነት ነው። እሺ ሰዓታችን ስላለቀ ነው እጅግ አድርገን ይቅርታን ጠይቃለን። እና መሰግናለን ተመልካቾቻችን። ዛሬ በቤተሰብ ጥያቄያችን በህፃናት አምባ የቀድሞ ተማሪዎች እንዲሁም ደግሞ የቤተሰብን ቀን እያከበርን እንገኛለን። ማጠቃለያንም አደርገው ግን አንድ እንግዳ በመታወቅ ነው። ማን ልበል? እሺ እንዴት ነው የዛሬው ቀን ተሳክቶላችኋል? ያው በርግጥ ይሄ ለመጀመሪያ ጊዜ አይደለም። በየጊዜው እንደዚሁ በየአመቱ እንገናኛለን። በየአመቱ ያው
የመጀመሪያው ጊዜ በቃ በየአመቱ አዳራሾች ትልልቅ አዳራሾች እየተከራየን ነበር እንድገናኘው። የዛሬው ለየት የሚያደርገው የኢትዮጵያ ህዝብ በቀጥታ ይሄንን ፕሮግራም በፋና ቀለማት መከታተሉና እንዲሁም አዳራሽ ኪራይ ሳይኖርብን በዚህ በነጻ በዚህ ደስ በሚል ግቢ ውስጥ የተፈጠረ ውበቱን መጠበቅ ግቢ ውስጥ መሆኑ ነው እንጂ ይሄ ፕሮግራም በየአመቱ ይገናወን ነበር ማለት ነው። የቤተሰብ ቀን ጥየቃው አንድ ነገር ማንሳት ፈለኩኝ። ምንድነው ትዝታ እንዲሁም ደሞ ትርፍ ያገኘው ትርፍ ከዚህ ቤተሰብ ማየቴ በራሱ አሳዳጊዎችን እዚህ ጋር ማግኘቴ በራሱ የሚፈጥርብኝ ነገር አለ። ሁሉ ጊዜ ያው ሁላችንም ማለት ነው ሁላችንም እውነት ለመናገር ሁሉ ጊዜ በልባችን ውስጥ እዚህ ደረጃ እንድንደርስ ከጽዳት ጀምሮ እስከ አስተዳዳሪዎቻችን ጀምሮ ያሉት በእውነት በሚገርም መንፈስ በበጎና በቀና መንፈስ ነው ጻናታን በላይ አገልግሎት ሲያደርጉ የነበሩት። በጣም ጥበበኞችም ነበሩ። ያሳደጉን መንገድ በጣም ጥበብ የተሞላው ነበር። የእውነት ለራሳቸው ሳይሰስቱ ሁሉንም ነገር ሰጥተውናል፣ ፍቅራቸውን ሰጥተውናልና ትልቅ ማንነት ገንብተውልናልና በዚህ አጋጣሚ ገነባውን በፍቅር በመተሳሰብ በአንድነት መንፈስ ሲሆን እውነት ነው ትልቅ ቤተሰብ ነው የህፃናት አባ ቤተሰብና እውነት ነው። ባንዶች ነበሩ፣ የስዕል ጥበብ ነበሩ፣ የተለያዩ ጥበባትን ተማሩ ነበር። እነሱ ነገሮች ምንድነው ህይወታችሁ ላይ? ለምሳሌ እኔ ሳሊ ነኝ። ለምሳሌ እኔ ሳሊ ነኝ። ሳሊ ነኝ እኮ ትርፍ ነው ማለት ነው። በጣም በጣም እና ሁሉ ጊዜ መምህሮቻችን ሲሰጡን መለስ ሁሉን ነገር ነው የሚሰጡን አልኩሽ። ሁሉን ነገር ያው እዚያ አባታችን ጋሽ አሌክስ መምራችን ነበሩ ለምሳሌ ማለት ነውና ሁሉን ነገር ነው የሚሰጡን። ሲሰጡን ከነ ፍቅር ነው። በጣም ኃላፊነት የተሸከሙት ኃላፊነት አለ። በእውነት ለምልሽ ከልጆቻቸው በምንም ተአምር ነጥለው አያዩንም ነበር። እና ትልቁ ስኬታማ የሆነው ነገር እዛ የገቡት አሳዳጊዎቻችን ለኛ የከፈሉት መስዋዕትነት ቀላል የሚባል አልነበረምና እኛ እናትና አባት እንደሌላቸው ሆነን አይደለም ያደግነው። በጣም በኮንፊደንስ እዛ በማደጋችን ኮርተን ደስ ብሎ ነው ሁሌ የምንገልጸውና ብዙ እናትና አባት ብዙ እህትና ወንድም በጣም በሚያስደስት ሁኔታ ፕሮግራም እንደሆነ በጣም የተቀናጀ ፕሮግራም ምንም ቦዝልበት ሁኔታ አልነበረም ማለት ነው። እና በዚህ መልኩ ነው የተቀረጽነው ለማለት ፈልጋለሁ። ያለን ሰዓት አጭር ነው። ተመልካቾቻችን ዛሬ በቤተሰብ ጥየቃችን ቆይታ ያደረግነው ከህፃናት አምባ የቀድሞ ማህበረሰብ አሁንም ከነ ልጆቻቸው በቤተሰቦቻቸው ተከበው አንድ ላይ ቆይታ አድርገን ነበር። ህፃናት አምባ ሲነሳ ቀደም ሲል ሙዚቃ ጋብዣችሁ ነበር። የጀግና ፍሬ የተሰኘው ባንዳቸው ይታወቃል። አሁንም በእነሱ ዝማሬ ነው የምንሰናበተው። ስለነበረን የቤተሰብ ቀን እጅግ አድርገን እናመሰግናለን። ሀሰንና ማህሌት ወደ እናንተ ከመመለሴ በፊት ይህንን ዝማሬ ጋብዣችኋለሁ። ተመልካቾቻችንም እንደምትወዱት ተስፋ አደርጋለሁ። አብራችሁን ቆዩ። Thank you.
ደስ ይላል በጣም በጣም ምንም ይክፋ ሚልማ ትዝታ ያለው ሰው ጥሩ ነው ለከ ነው አይደል የሚያወራው ነገር ያለው ሰው መልካም ነው ደግሞ ነሻጣቸውን አጋብተውብን ይያለ ነበር ልጅነት አለው ብዙ ብዙ ነገር ያለው ስለሆነ ስሜታቸው አይደል ያስተውቃል ለከ ነው በኢትዮጵያ ሺ ዘመን ታሪክ አላት ሲባል እንደዛ አይነት የመተሳሰብ ጊዜያችን ደግሞ ይበልጥ መጉላት ያለበት መታየት ያለበትም ነው ለዛም ነው የኢትዮጵያ ህፃናት አምባናን ስተን በዚህ መልኩ በቤተሰብ ጥየቃ ሰላማዊ ተስፋ የቆይታ ያደረገችው ደስ የሚል ነገር ነበር እኛ ያሳለፍነው ተመልካቾቻችን በየቤቱ እንግዲህ ደስ የሚል ጊዜ እንደነበራቸው እምነት አለንኛ።